የዘንድሮ ምርጫ በመደበኛ ሁኔታ የሚካሄድ አይደለም ቅድም እንዳነሳችሁት አንደኛ ሶሻል ሚዲያ የሚባል ነገር እኔ እንኳን ስመጣ ወደዚህ ኦፊስ ከ ሰባ በላይ ብሎገር ተዘግተው ነበር ክፍት ነው ሁሉም። ክፍት ነው ደሞ ቀላቢም አለው ለእነዚህ ኃይሎች የሚቀልብ ብዙ ሰው አለ የፖለቲካ ምህዳሩም እንደምታውቁት በንጽጽር ሰፍቷል ድሮ ምናጠው አይነ ነገር አይደለም ያለው የትርክት መራራቅም አለ ቅድም እንዳነሳ ነው በእነዚህ ምክንያት የሚቀጥለው ምርጫ በጣም ወሳኝ ነገር ግን ቻለንጅንግ ነው በዚህ ምርጫ ለመወዳደር ፈልገው ዝግጅት እያላቸው የሚወጡ ፓርቲዎች በሚመለከት መንግስት ከግማሽ መንገድ በላይ አነጋግሯል ለምኗል ደግፏል አንወዳደርም የተባሉት ፓርቲዎች እኔ አናግሬያቸዋል አስፈላጊውን ድጋፍ እናርግላችሁ ተወዳደሩ እንዳትወጡ አናግረናል ሽማግሌ የሚተከንባቸዋል ገና ባለፈው ታስታውሱ ከሆነ ግሬያቸዋለሁ ሊወጡ የሚያስቡ ኃይሎች አሉ ብዬ ተናግሬ ያለሁ እንዳይወጡ ለምነናል ለምሳሌ ኦሮሚያ ውስጥ ኦፌኮ እንዳይወጣ እኔ አናግሬያቸዋል እናግዛችሁ ተወዳደሩ ብዬ ማለት ነው ሽማግሌ ባለበት አሁን በቅርቡ ውድድር ፍላጎት ያላቸው ፓርቲዎች ለምርጫ ቦርድ ጥያቄ አቅርበዋል። ምርጫ ቦርድ እነዚህን ኃይሎች አኮሞዴት እንደሚያደርግ ተስፋ አደርጋለሁ ማድረግ አለበት ብዬ ማምናለሁ ማንም ፖለቲካ ፓርቲ ሊወዳደር ፍላጎት ካለው ደግፈን አግዘን እንዲወዳደር ማድረግ አለብን? የሆነ ህግ ጠቅሰን ከመግፋት ህጉን ከፍተን ማስገባት ስለም ይሻል በጽኖምን አለው ምርጫ ቦርድ እነዚህ እንደሚያደርግ ተስፋ አለ። የዚህ ምርጫ ዋነኛ ዓላማ ዴሞክራሲያዊ ሰላማዊ ሁሉም ፓርቲዎች በእኩል የሚወዳደሩበትም ምርጫ ኢትዮጵያ ውስጥ ማየት ነው በዚህም ኢትዮጵያ አሸናፊ ሆና ብንሸነፍ ለመጀመሪያ ጊዜ እንኳን ደስ ያለ የሚል ቃል ከኢንካምበንስ ከአሁን ካለው መንግስት ተሰምቶ የስልጣን ሽግግር የሚደረግባት የኢትዮጵያ ማየት ነው ብናሸንፍ በህጋዊ መንገድ ብቻ እንዲሆን ኮሮጆ ላለመስረቅ እንቅፋት ላለመሆን የእኛ ካድሬዎች በሺዎች በሺዎች በመቶ ሺዎች እኳ አስተምረናል እባካችሁን የእኛ ድል ምርጫው ዲሞክራሲያዊና ሰላማዊ እንዲሆን ማድረግ ነው ያው ድሮም ስለነበርን እናቀዋለን እና ብዙ ሙከራ የተደረገ ነው ኢትዮጵያን አሸናፊ የሚያደርግ ምርጫ ይሆናል የሚል ተስፋ አለኝ ዴሞክራሲ የሂደት ውጤት ነው የባህል ለውጥ ውጤት ነው የአንድ ምርጫ ውጤት አይደለም አንድ ምርጫ ምንም ያክል የጠራ ቢሆን ዲሞክራሲን በተሟላ መንገድ አያረጋግጥም። ግን ዴሞክራሲ እንዲፈጠር ዋና መሰረት ነው ምርጫ ከምርጫው ጋር ተያይዞ ስለ እርቅ የተነሳው እንደተባለው እርቅ በጣም አስፈላጊ ነገር ነው ኢትዮጵያውያን ይቅር መባባል አለብን የትናንትናው ረስተን የበለጸገች አገር መፍጠር ያስፈልጋል የገጠመን ፈተና ከፓርቲዎች አንጻር የልምድ ጉዳይ ነው ፓርቲዎች የለመዱት ምርጫ ማጀብ ነው እንጂ በምርጫ ተወዳድሮ ማሸነፍ አይደለም የቲፒኤልኤፍ ምርጫ ሲያጅብ የነበረ ኃይል ሁሉ አሁን ዛሬ ምርጫ ልወዳደርም ቢል የአጃቢነት ሱስ ስላለበት እንጂ የዘንድሮ ምርጫ ከአምናው ምርጫ ስለሚያንስ አይደለም የፈለገ ቢሆን ምርጫ ይደረጋል የኢትዮጵያ ህዝብ ምርጫ አርጎ መንግስት የሚፈልገውን መንግስት መርጦ አሁን ካለበት ጣጣ ወጥቶ ወደፊት መሄድ አለበት እነዚህ ሰዎች ምርጫ እናቅ ሲባል አይ ምርጫ መደረግ የለበትም ምርጫ አይቅር ሲባል አይ ስልጣን አራምዳቸኋ ሽግግር መንግስት እንፍጠር እንደዚህ አይነት አጭበርባሪነት እስከ መቼ ይቀጥላል ትክክል አደለም ምርጫ መደረግ አለበት ህዝቡ የራሱን መንግስት የፈለገውን ይመርጣል ከተመረጠ በኋላ ያ መንግስት ማስተካከል የሚገባቸውን ጉዳዮች አስተካክሎ አገር ማለት። ከፖለቲካ ፓርቲዎች ጋር ያለው ጉዳይ ግን በህፃናት ጨዋታ መስለን ብናየው ህፃናት ጨዋታ ተስማምተው ይጀምራሉ ከጀመሩ በኋላ አንደኛው ህፃን እንደሚሸነፍ ሲያቅ የገነቡትን ቤት ምናም ፍልስስ ያደረጋል እና ያኛው ህፃን እፍርታም ይለዋል እነዚህ እፍርታም የፖለቲካ ሰዎች ናቸው ጫወታ የሚያበላሹት ሲጀምሩ ለምርጫና ለዲሞክራሲ ድል የለም ብለው ሲያስቡ ደግሞ በእፈርታምነት ሁሉን ነገር ማበለሻሸት እና እፍርታም ፖለቲከኞች ቶሎ ብለው ወደ ምርጫው ገብተው ምርጫ ቦርድ አግዟቸው የተሻለ ምርጫ እንድናካሄድ ማገዝ አለባቸው በምርጫ መወዳደር በራሱ ትልቅ ድል ነው ብሎ መቀበል አለባቸው እኛ ግን ከተሸነፍን በተደጋጋሚ ብየዋለሁ ሁለቴ አናስብም ለቀ እንወጣለን ሁለቴ አናስብም ከተመረጥን በንጽህና እናገለግላለን ካልተመረጥን አስረክበን ሄዳለን የተለየ ኢንትረስት የለን ይህን ኮሚትመንት እየሰጠን እናግዝ እያል በሰበብ በአስባቡ መውጣት ግን ትክክል የኢትዮጵያን ዴሞክራሲ ይገላል